ብልጽግናን ወክሎ በሀገር አቀፉ ምርጫ የተወዳደሩት ግለሰብ ከህወሓት ጋር የሚደረገውን ጦርነት አስመልክቶ በፌደራል መንግስቱና በአማራ ክልል መስተዳድር ላይ የሰላ ትችት ሰንዝረዋል። ትነግ ህወሓት ለመደራደር የሚያመቸውን ተግባር እየፈጸመ መሆኑን የመንግስት አካላት ግን ተገቢውን እንቅስቃሴ እያከናወኗል መሆናቸውን ነው የገለጹት። አሁን ግን የእናቴ ቀሚስ አደናቀፈኝ የሚለው ምክንያት እንደማይሰራ የገለጹት እኚሁ ብልጽግናን ወክለው ያሸነፉት ሰው በየመገናኛ ብዙሃኑ እየተገኙ መደንፋቱን አቁሙ የሚል ጠንከር ያለ ማሳሰቢያም ሰጥተዋል። ጉዳዩ ምንድን ነው የሚለውን በዝርዝር እንመለከታለን። በአማራ ክልል ሰዎችን በደቡብ የገደሉ ተከሳሾች ላይ ፍርድ ቤት ውሳኔ አስተላልፏል። ተከሳሾቹ በደቡብ የገደሏቸው እነማን እንደሆነና የፍርዱ ሂደት ምን እንደሚመስል በልዩ መረጃችን እነግራቸዋለን። በሌላ የችሎት ዜና ደግሞ ምርጫው ሊደገምባቸው ይገባሉ ያላቸውን ወረዳዎች አስመልክቶ ክስ የመሰረተው ኢዜማ በፍርድ ቤት ተወስኖለታል። ይህንንም የምንመለከተው ጉዳይ ይሆናል። በእናቱና አባቱ አስክሬን መካከል በደም ተጨማልቆ የተገኘው የሁለት ዓመቱ ህፃን ጉዳይ መነጋገሪያ ሆኗል። በእናቱና አባቱ በህወሓት ታጣቂዎች ተገድለውበት ናናዬ እያለ እናቱን እየጠበቀ ስላለውና በደም ተጨማልቆ ስለተገኘው የሁለት ዓመት ህፃን እጅግ አሳዛኝ ክስተት የምንላችሁ ይኖረናል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እነዚህንና ሌሎች ጉዳዮችን አካተን በልዩ መረጃችን ይዘላችሁ ቀርበናል። አብራችን ቆዩ። በቀጣይ መሰልና አዳዲስ መረጃዎች በቶሎ እንዲደርሱ ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ። ይህ ኢትዮ ታይምስ ነው። ውድ ታዳሚያን በህዳሴ ግድብ አካባቢ ሰርገው ለመግባትና ሽብር ለመፍጠር ያሰቡ ቡድኖች ላይ የተወሰደው ወታደራዊ እርምጃ የማያዳግምና ለቀጣይ ትምህርት የሰጠ እንደነበር ተገለጸ። መንግስት ያቀረበላቸውን የሰላም ጥሪ ያልተቀበሉ የጉሙዝ ታጣቂዎችን ሽብርተኛው ቡድን በሱዳን አሰልጥኖና አስታጥቆ በአልመሃል አቅጣጫ ጥቃት ለማድረስና የህዳሴውን ግድብ ግንባታ ለማደናቀፍ ሙከራ አድርጎ እንደነበር የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት ዋና ሰብሳቢ ሌተናንት ጄኔራል አስራት ዴኒሮ አስታወቁ። ጄኔራሉ ከመከላከያ ሚዲያ ጋር ባደረጉት ቃለ ምልልስ የመከላከያ ሰራዊትና በቀጠናው የተሰማሩ የክልሉ ልዩ ኃይሎች ለተከታታይ 3 ቀናት በአሸባሪው ተላላኪዎች ላይ በወሰዱት እርምጃ ሀገርና ህዝብን የሚያኮራ ጀብዱ ፈጽመዋል ሲሉ ተናግረዋል። በሽፍቶቹ ላይ የተወሰደው የማያዳግም እርምጃ የመከላከያ ሰራዊትን ጀግንነትና ጽናት ጎልቶ የታየበት አጋጣሚ መሆኑን ያነሱት ዋና ሰብሳቢው በህዳሴ ግድብ አካባቢ ጥቃት መሰንዘር እንደማይቻል ለሌሎች የውስጥና የውጭ ጠላቶችም ትምህርት ሰጥቶ ማለፉን ያረጋግጣል። የመከላከያ ሰራዊትን ምት መቋቋም ያልቻለው ይህ የህወሓት አሽከር ሽፍታ ባረፈበት ከባድ ምት ተበታትኖ ወደ ሱዳን ደማዚን የሸሸ ሲሆን የአካባቢው ስጋት መሆን ወደማይችልበት ደረጃ ለመድረስ እግር በእግር እየተከታተሉ የመደምሰስ ስራው ተጠናክሮ የሚቀጥል መሆኑንም ጄኔራሉ አስታውቀዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ ለደቂቃ እንኳን ሳይቋረጥ በመካሄድ ላይ መሆኑን የገለጹት ጄኔራል አስራት የጸጥታውን አስተማማኝነት ለማረጋገጥ ሰራዊታችን ማንኛውንም መስዋዕትነት እየከፈለ ይገኛል ብለዋል። ይህንንም ለማድረግ አስተማማኝ ዝግጁነት እንዳለው ከመከላከያ ፌስቡክ ገጽ የተገኘው መረጃ ያመለክታል። ባሳለፍነው ሳምንት በቀጠናው ሰራዊቱ ባደረገው ውጊያ ከ170 በላይ የጥፋት ኃይሎች መደምሰሳቸው ይታወሳል። በባሌ ዞን ሐረና ቡሉቅ ወረዳ በአሸባሪነት የተፈረጀው የሸኔ አባላት በቁጥጥር ስር ዋሉ። በባሌ ዞን ሐረና ቡሉቅ ወረዳ 3 የሸኔ አባላት በህብረተሰቡ ተሳትፎና በጸጥታ አካላት የተቀናጀ ስራ በቁጥጥር ስር መዋላቸውንና በህዝቡ ላይ በመተኮስ ጉዳት ለማድረስ በመከሩ ሁለቱ ላይ ደግሞ እርምጃ መወሰዱን የባሌ ዞን ፖሊስ መምሪያ አስታወቀ። በአሸባሪነት የተፈረጀውና መንግስት ወነግ ሸኔ የሚለው ቡድን አባላት በተደጋጋሚ ወደ ዞኑ ለመግባት ሙከራ ሲያደርጉ መቆየታቸውን የባሌ ዞን ፖሊስ መምሪያ ዳይሬክተር ኮማንደር ጄላን አሚን ተናግረዋል። በቁጥጥር ስር የዋሉት የሽብር ቡድኑ አባላት የኦሮሞን ህዝብ ትክክለኛ ፍላጎት እንዳልተረዳን ያወቅነው ህዝቡ በአንድነት ወጥቶ በቁጥጥር ስር ሲያውለን ነው ብለዋል ተብሏል። ሌሎች የተቀሩ ወጣቶችም ይህንኑ ሀቅ ሊረዱ ይገባል ሲሉ መናገራቸውን ኦቢኤን ዘግቧል። የሐረና ቡሉቅ ወረዳ ነዋሪዎች በበኩላቸው የኦሮሞን ህዝብ ለ27 ዓመታት ሲገድል ሲያኮላሽና ከሀገሩ እንዲሰደድ ሲያደርግ የቆየውን ወያኔን መቼም የማንቀበለው በመሆኑ ከጸጥታ ኃይሎች ጋር በመሆን የአሸባሪዎቹን ሴራ የማክሸፍ ስራ ሰርተናል ማለታቸው ተዘግቧል።
42 ያሸባሪው የተህነግ ወራሪና የኦነግ ሸኔ ጥፋት ቡድን አባላትን በቁጥጥር ስር አውዬ ምርመራ ያካሄድኩኝ ነው ሲል የምዕራብ ጎጃም ዞን አስተዳደር አስታወቀ። በአሸባሪነት የተፈረጁትን የህወሓትና መንግስት ኦነግ ሸኔ ብሎ የሚጠራቸውን ቡድኖች እስኪደመሰሱ ህዝቡ የጀመረውን ጠላትን የመመከትና የመቅበር ዘመቻውን አጠናክሮ እንዲቀጥል ጥሪ ቀርቧል። የምዕራብ ጎጃም ዞን አስተዳደር ወቅታዊ የህልውና ዘመቻን አስመልክቶ በሰጠው መግለጫ አሸባሪው የትግራይ ወራሪ ቡድን በመላው የአማራና የኢትዮጵያ ህዝብ ላይ የደቀነውን አደጋ ለመመከት ከሌሎች ኢትዮጵያውያን ጋር በመሆን የህልውና ዘመቻ እያካሄድኩ ነው ብሏል። የምዕራብ ጎጃም ዞን ዋና አስተዳዳሪ ሰሜነ ሀያሌው በመግለጫቸው እንዳሉት በአሸባሪነት የተፈረጀው ቡድንና የእሱ ቅጥረኞች የከፈቱትን ጦርነት ለመመከት መንግስት ያቀረበውን የክተት ጥሪ መነሻ በማድረግ የዞኑ ህዝብ ግንባር ከመዝመት ጀምሮ ለህልውና ዘመቻው ሀብት በማሰባሰብ ተሳትፎ እያደረገ ነው። ዞኑ ከኦሮሚያ ክልል ምስራቅ ወለጋና ከቤንሻንጉል ጉሙዝ ክልል አዋሳኝ መሆኑን ተከትሎ ከነዚህ አካባቢዎች የሚመጣን የአሸባሪውን የትግራይ ወራሪ ቡድን ቅጥረኛን ትንኮሳ መመከት የሚያስችል የጸጥታ ኃይል በበቂ ሁኔታ ተሰማርቷል ብለዋል ዋና አስተዳዳሪው። በተደረገም የሰርጎ ገብ ፍተሻ በዞኑ 174 ጸጉረ ልውጦች በቁጥጥር ስር ውለው ምርመራ ሲካሄድ ቆይቷል። በተደረገው ምርመራ 42ቱ በተጨባጭ የአሸባሪው የትግራይ ወራሪ ቡድንና የኦነግ ሸኔ አሸባሪ ቡድንን ተልእኮ ይዘው ወደ ዞኑ መግባታቸው ተረጋግጧል። በቀሪዎቹም ላይ ምርመራ ቀጥሏል ሲሉ ነው የተናገሩት። እስካሁን እየተደረገ ባለው የህልውና ዘመቻ የአሸባሪው አከርካሪ እየተሰበረ ነው ያሉት ዋና አስተዳዳሪው ግብአተ መሬቱ ተፈጽሞ ህዝቡ ወደ ልማት እስኪዞር የዞኑ ህዝብ ለህልውና ዘመቻው የሚያደርገውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥል ሲሉም ጥሪ አቅርበዋል። ወጣቱ እየወሰደ ያለውን የተለያዩ ወታደራዊ ስልጠናዎች በማጠናከር የአካባቢውን ሰላም ከማስጠበቅ ባሻገር ግንባር ድረስ በመዝመት በህዝቡ ላይ የተጋረጠውን አደጋ መመከት እንደሚጠበቅበት ነው የተናገሩት። አማራ ሚዲያ ኮርፖሬሽን የዘገበው። ዓለም አቀፍ ድርጅቶች ለተፈናቃዮች ድጋፍ እያደረጉ አይደለም ተባለ። ዓለም አቀፍ የእርዳታ ድርጅቶች እስካሁን በደሴ ከተማ ለሚገኙ ተፈናቃዮች ድጋፍ አለማድረጋቸው ተገልጿል። የደሴ ከተማ ምክትል ከንቲባ አቶ ሰይድ ዩሱፍ በአሸባሪው ተህነግ ወረራና ግድያ ምክንያት ከተለያዩ የሰሜን ወሎና አፋር ክልል የተፈናቀሉ ወገኖች በደሴ ከተማ የተለያዩ አካባቢዎች ተጠልለው ይገኛሉ ሲሉ ገልጸዋል። ለተፈናቃዮች የደሴ ከተማ ህዝብ የተለያዩ የምግብና ምግብ ነክ ያልሆኑ ድጋፎችን እያደረገላቸው ነው ያሉት አቶ ሰይድ ዓለም አቀፍ ድርጅቶች እስካሁን ምንም አይነት ድጋፍ አለማድረጋቸውን ገልጸዋል። ከመቶ ሺህ በላይ ተፈናቃዮችን ህዝቡ እየረዳ መሆኑን ያስረዱት ምክትል ከንቲባው አንዳንድ የሰብአዊ እርዳታ አቅራቢ ድርጅቶች ከሰብአዊነት ይልቅ ብሔርን መሰረት አድርገው የሚሰሩ እስኪመስል ድረስ እስካሁን ደሴ ከተማ ላይ ላሉ ተፈናቃዮች እዚህ ግባ የሚባል ድጋፍ አለማድረጋቸውን ገልጸዋል። ድርጅቶቹ እውነትም ለሰብአዊነት እንሰራለን ካሉ እርዳታ የሚያስፈልጋቸውን እነዚህን ተፈናቃይ ወገኖች ሊደግፉ ይገባል ነው ያሉት። ምክትል ከንቲባው እስካሁን ለተፈናቃዮች ድጋፍ ያደረጉትን ድርጅቶችና ግለሰቦች አመስግነው ሌሎችም ድጋፍ እንዲያደርጉ ጥሪ አቅርበዋል። በየዓመቱ በከፍተኛ መጠን እያደገ የሚገኘው የኢትዮጵያ ህዝብ ብዛቱ ከዓለም 14ኛ ደረጃ ላይ ይገኛል ተባለ። የጤና ሚኒስትሯ ዶክተር ሊያ ታደሰ በዛሬው ዕለት በስነ ህዝብና የአካባቢ ጥበቃ ድርጅት ከኮንሰርቲየም ኢትዮጵያ ጋር በጋራ በመተባበር የዓለም ስነ ህዝብ ቀንን አክብረዋል። በፈረንጆቹ ከ1987 የዓለም ህዝብ ብዛት 5 ቢሊዮን የደረሰበትን ወቅት ምክንያት በማድረግ እስካሁን ድረስ እየተከበረ የሚገኘው የዓለም ስነ ህዝብ በዛሬው ዕለት በኢትዮጵያ ደረጃ ተከብሯል። በቦታው የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ በአሁኑ ሰዓት የዓለም ህዝብ ብዛት 7.8 ቢሊዮን መድረሱን ተናግረዋል። የዓለም የስነ ህዝብ ላይ ጥናቶች የሚያደርገው ፖፑሌሽን ሪፈረንስ ቢሮ መረጃ መሰረት የኢትዮጵያ ህዝብ ብዛት 117 ሚሊዮን መድረሱን ዶክተር ሊያ ታደሰ ተናግረዋል። የኢትዮጵያ ህዝብ በየዓመቱ የ2.6 ሚሊዮን እድገት እንደሚያሳይ ነው የተገለጸው። የኢትዮጵያ የስነ ህዝብ መጠን በዚህ አይነት መንገድ የሚቀጥል ከሆነ በ2035 ዓመተ ምህረት 160 ሚሊዮን ይደርሳል ተብሎ ይጠበቃል። በኢትዮጵያ የስነ ህዝብና የአካባቢ ጥበቃ ድርጅት የኮሚኒኬሽን ዳይሬክተር ወይዘሮ ፍሬዘር ይህየስ ነገሩኝ ሲል ኢትዮኤፍኤም እንደዘገበው ደግሞ በሀገር አቀፍ ደረጃ የስነ ህዝብ ፖሊሲ ጊዜው እንዳለፈበት ተናግረው ከሀገሪቷ ነባራዊ ሁኔታ ጋር ያገናዘበ አዲስ ፖሊሲ መቅረጽ ያስፈልጋል ብለዋል። ቀኑን ማክበር የተፈለገው የስነ ህዝብ ጉዳይ የአንድ መስሪያ ቤት ጉዳይ ብቻ አለመሆኑን ለማሳወቅና የሁሉም ባለድርሻ አካላት ተሳትፎ እንደሚያስፈልግ ለማስገንዘብ እንዲሁም የህብረተሰቡን ግንዛቤ ለማሳደግ ታስቦ የተዘጋጀ እንደሆነ ወይዘሮ ፍሬዘር ገልጸዋል። የውልደት ቁጥር በሚፈለገው መጠን አለመቀነስና
የቤተሰብ መጣኔ አገልግሎት በሚፈልገው መጠን ካለማዳረስ ጋር ተያይዞ በከፍተኛ ሁኔታ እየጨመረ የሚገኘው የሀገራችን የህዝብ ቁጥር በአፍሪካ ሁለተኛ በአለም ደግሞ 14ኛ ደረጃ ላይ ይገኛል ሲሉ ተናግረዋል። በሚቀጥሉት 30 አመታትም የአለም የህዝብ ቁጥር እድገት ከፍተኛውን ቁጥር ከሚይዙ ሀገራት መካከል አንዷ ኢትዮጵያ ልትሆን እንደምትችል ነው መረጃዎች የሚያመለክቱት። የቀድሞው የኢትዮጵያ ፖሊስ ሰራዊት ለህልውና ዘመቻው መንግስት ጥሪ ያደርግልን ይያሉ ነው ተብሏል። ባለፉት ዘመናት ኢትዮጵያን ያገለገሉ የቀድሞው የኢትዮጵያ ፖሊስ ሰራዊት አባላት ለህልውና ዘመቻው መንግስት ጥሪ ያደርግልን ሲሉ ጠይቀዋል። የቀድሞው የኢትዮጵያ ፖሊስ ሰራዊት አባላት ማህበር ኃላፊ ሆኑት ጡረተኛ ኢንስፔክተር መስፍን ቶሎሳ እንደተናገሩት በእናት ሀገራችን የመጣውን ጠላት ለመፋለም ቆርጠን ተነስተናል ብለዋል። በሀገር ሉዓላዊነታችን ላይ የተፈጸመ ያለውን በደል በመቃወም እስከ ግንባር ድረስ በመዝመት መዋጋት እንፈልጋለን ሲሉም ተናግረዋል። አሸባሪው የህወሓት ቡድን በኢትዮጵያ ህዝብ ላይ የፈጸመው በደልና ደባ ታሪክ የማይረሳው ጉዳይ ነው ብለዋል ኢንስፔክተር መስፍን። ቁጥራቸው እስከ 4000 የሚጠጉ የቀድሞ የኢትዮጵያ ፖሊስ ሰራዊት አባላት የአሸባሪው ህወሓት ግብዓተ መሬት እንዲፋጠን ማድረግ እንደሚፈልጉም ነው የተገለጸው ይላል የኢቲኤፍኤም ዘገባ። በጡረታ የተገለሉ የቀድሞ የኢትዮጵያ ፖሊስ ሰራዊት አባላት እንደዚሁም በጡረታ የተገለሉ የፌደራል ፖሊስ አባላት ከቀድሞ የኤርትራ ፖሊስ አባል ከነበሩ ኢትዮጵያውያን ፖሊሶች ጋር በጋራ በመሆን እስከ ግንባር ድረስ ለመዝመት ፈቃደኞች ነን ማለታቸው ተዘግቧል። አሁን ላይ በአሸባሪነት የተፈረጀው ህወሓት የመቀበሪያ ጉድጓዱን እያሰፋ ነው የሚገኘው፣ እኛ ደግሞ ግብዓተ መሬቱን እንፈጽመዋለን የሚሉት ጡረተኛ ኢንስፔክተር መስፍን ቶሎሳ አሁን ኢትዮጵያን ለማዳን ሁሉም የሀገሪቱ ህዝብ ከጫፍ ጫፍ የተነሳበት ጊዜ ነው፣ እኛም የሀገሪቱ ጀርባ አጥንት ሆነን ሀገራችንን ማዳን እንፈልጋለን ሲሉም ተናግረዋል። የኢትዮጵያ ህዝብ በዚህ የአሸባሪ ቡድን በተለያዩ ጊዜያት ሰዎች የደረሱበትን በደል በትዕግስት አሳልፏል። ሆኖም ቡድኑ ከጥፋቱ የሚማር አይደለም። በመሆኑም ይህንን አሸባሪ ቡድን ከነግብረ አበሮቹ ማጥፋት ጊዜ ሊሰጥ የሚገባ ጉዳይ አይደለም ሲሉ መልእክታቸውን ማስተላለፋቸው ነው ኢትዮኤፍኤም የዘገበው። አሜሪካ አጸፋውን እንደምትመልስ በዛተችበት የካቡል አየር ማረፊያ ጥቃት የሞቱ ሰዎች ቁጥር 133 ደረሰ። አሜሪካ የጥቃቱን ፈጻሚዎች በማደን አጸፋውን እንደምትመልስ በዛተችበት በትላንቱ የካቡል አየር ማረፊያ ጥቃት የሞቱ ሰዎች ቁጥር 133 ደርሷል። በጥቃቱ 13 የአሜሪካ ጦር አባላት ሲሞቱ 18 ተጎድተዋል። ብዙዎች አፍጋኒስታን ለቆ ለመውጣት በተሰባሰቡበት ሐሚድ ካይዛር ዓለም አቀፍ የአየር ማረፊያና በአካባቢው ካለው ባሮን ሆቴል ላይ የተፈጸመው ጥቃት የ90 ንጹሃን አፍጋናውያንን ህይወት መቅጠፉን ዎል ስትሪት ጆርናል የሀገሪቱን ባለስልጣናት ዋቢ አድርጎ ዘግቧል። አልአረቢያ ደግሞ የሟች አፍጋናውያኑን ቁጥር 95 አድርሶታል። በጥቃቱ ማዘናቸውን የገለጹት የአሜሪካው ፕሬዝዳንት ጆ ባይደን እኛ በመረጥነው መንገድ በመረጥነው ቦታና ጊዜ አጸፋውን እንመልሳለን ማለታቸው ይታወሳል። ተመራማሪዎችን በ2011 ዓመተ ምህረት በደቡብ የገደሉ ዛሬ ቅጣት ተላልፎባቸዋል። በአማራ ክልል ምዕራብ ጎጃም ዞን ጎንጂ ቆለላ ወረዳ ከ3 ዓመት በፊት በደቡብ ተመራማሪዎች ላይ ግድያ የፈጸሙ 32 ተከሳሾች ከ1 ዓመት እስከ 20 ዓመት በሚደርስ እስራት እንዲቀጡ የባህር ዳርና አካባቢው ከፍተኛ ፍርድ ቤት የቅጣት ውሳኔ አስተላልፏል። በእነ መላኩ አበቤ ክስ መዝገብ የቀረቡ 32 ተከሳሾች በጋራ ሰው በመግደል፣ አካል በማጉደል፣ የግድያ ሙከራ በማድረግና ንብረት በማውደም ከጥቅምት 13 ቀን 2011 ዓ ም ጀምሮ ጉዳያቸውን በፍርድ ቤት ሲከታተሉ ቆይተዋል። ጥቅምት 13 ቀን 2011 ዓ ም ተከሳሾቹ ተመራማሪዎቹ ልጆቻችንን የማይታወቅ መርፌ በመውጋት ለአደጋ አጋልጧቸዋል በሚል ያልተረጋገጠ ወሬ ተነሳስተው ለሶስተኛ ድግሪ ባሙያ በወረዳው አዲስ ዓለም ከተማ የምርምር ስራ ይሰራ በነበረ አንድ ተመራማሪ ላይና በሌሎች 3 የጤና ባለሙያዎች ላይ ከፍተኛ የአካል ጉዳትና በሌላ ግለሰብ ላይ ደግሞ የመግደል ሙከራ እንዲሁም መኪና የማቃጠል ተግባር መፈጸማቸውን የባህር ዳርና አካባቢው ከፍተኛ ፍርድ ቤት ዛሬ በዋለው ችሎት አመልክቷል። ፍርድ ቤቱ ዛሬ ከሰዓት በኋላ በዋለው ችሎት በ32ቱ ተከሳሾች ላይ እንደየወንጀል ተሳትፏቸው ከ1 ዓመት እስከ 20 ዓመት የሚደርስ የጽኑ እስራት ቅጣት አስተላልፎባቸዋል። ሌሎች 5 ተከሳሾች በወንጀሉ ስለመሳተፋቸው የቀረበ ማስረጃ ባለመኖሩ ቀደም ሲል በነጻ መሰናበታቸውን ፍርድ ቤቱ አስታውሷል። በዛሬው የፍርድ ቤት ውሎ በርካታ የጸጥታ አስከባሪ አካላት በፍርድ ቤቱ ቅጥር ግቢ ታይተዋል። በፍርድ ቤቱ ውስጥ የተወሰኑ ጉዳዩን የሚከታተሉ ታዳሚያንም ነበሩ ተብሏል። የፍርድ ውሳኔው ሲሰጥ የማረሚያ ቤት አልባሳት የለበሱ እስረኞች ውሳኔውን ቆመው ተከታትለዋል። በውሳኔው ተቃውሞም ሆነ ስምምነታቸውን እንዳልገለጹ የጀርመን ድምጽ ራዲዮ የአማርኛው ክፍል ዘግቧል።
በአራት የምርጫ ክልሎች ምርጫ እንዲደገም ፍርድ ቤት ወሰነ። ኢዜማ በ28 የምርጫ ክልሎች ምርጫው እንዲደገም አቤቱታ ማቅረቡን ተከትሎ የፌዴራል ጠቅላይ ፍርድ ቤት ሁለተኛ የምርጫ ጉዳዮች ችሎት ውሳኔ አስተላልፏል። በዚህም በአራት የምርጫ ክልሎች ምርጫው እንደገና እንዲካሄድ ፍርድ ቤቱ መወሰኑ ተዘግቧል። አቶ ደመቀ መኮንን ከህንድ የውጭ ጉዳይ ሚኒስትር ጋር በስልክ ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከህንድ የውጭ ጉዳይ ሚኒስትር ሱብራማኒያ ጄን ሻይካር ጋር በስልክ መወያየታቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት አስታውቋል። አቶ ደመቀ በውይይታቸው ህንድ በዓለም መድረክ ለኢትዮጵያ እየሰጠች ላለችው መርህ ላይ ተመሰረተ ጠንካራ ድጋፍ ምስጋና አቀርበዋል። በተለይ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት የሚፈልጉ አካላት ከፍተኛ ግፊት እያደረጉ ባሉበት በአሁኑ ጊዜ ህንድ በተመድ የዘጠ ተመከር ቤት በኢትዮጵያ ውስጥ ጉዳይ ጣልቃ ለመግባት የሚደረገው ሙከራ በመቃወም ለኢትዮጵያ ድጋፍ መስጠቷን መስጋና ለቻራት ይገባል ነው ያሉት። ህንድ የኢትዮጵያ ታላቁ ዳሴ ግድብን በተመለከተ የምታራምደውን ፍትሃዊ አቋም ያመሰገኑት አቶ ደመቀ በቅርቡም በቱኒዚያ በኩል ለተመድ የጸጥታው ምክር ቤት በድጋሚ ሊቀርብ የታሰበው የፍትሃዊ የውሳኔ ሐሳብ ሶስቱ ሀገራት ከተፈራረሙት የመርሆች ስምምነት እንዲሁም በአፍሪካ ህብረት ከሚደረገው ጥረት ጋር የሚጻረር በመሆኑ ይህንን አካሄድ ለማስቆም ህንድ ድጋፏን አጠናክራ እንድትቀጥል ጠይቀዋል። አቶ ደመቀ በሰሜኑ የሀገራችን ክፍል በህወሓት የሽብር ቡድን ቁስቋሽነት የተፈጠረውን ሁኔታ በተመለከተም ለህንድ የውጭ ጉዳይ ሚኒስትር ገለጻ አድርገዋል። በዚህም የኢትዮጵያ መንግስት ለዜጎች በማሰብ የተናጠል የተኩስ አቁም ቢያደርግም የሽብር ቡድኑ ጦርነቱን ወደ አማራና አፋር ክልሎች ማስፋቱን፣ ህጻናትን ጭምር ለውጊያ እያሰለፈ እንደሚገኝ፣ ሲቪሎችንም የጥቃት ኢላማ በማድረግ ላይ መሆኑን አብራርተው ይህንን ድርጊት እንዲኮንኑ ጠይቀዋል። የህንድ የውጭ ጉዳይ ሚኒስትር ዶክተር ሱብራያማን ጄን ሻይካር በበኩላቸው ሀገራቸው በሀገራቱ ውስጥ ጉዳይ የሚደረግ የጣልቃ ገብነት ተግባር እንደምትቃወምና ኢትዮጵያ የውስጥ ጉዳዩን በራሷ ልትፈታ እንደምትችል ስለምታምን ድጋፏን ለኢትዮጵያ መስጠቷን ገልጸዋል። የህዳሴ ግድብን አስመልክቶም ህንድ በሶስቱም ማለትም በላይኛው፣ በመካከለኛውና በታችኛው የተፋሰስ ሀገራት ፍትሃዊ የውሃ አጠቃቀምን እንደምትደግፍ ነው የጠቆሙት። የናይል ተፋሰስ ተጋሪ ሀገራትም በውይይትና በመግባባት ልዩነቶቻቸውን ለአፍሪካዊ ችግር አፍሪካዊ መፍትሄን መከተሉ ተገቢ መሆኑን ገልጸዋል። ሁለቱ ወገኖች በኢትዮጵያና ህንድ መካከል ያለውን የሁለትዮሽ ግንኙነት የበለጠ ለማጠናከር በተለይም በሁለቱ ሀገራት መካከል ያለውን የኢንቨስትመንት ንግድና የቴክኖሎጂ ሽግግርን የበለጠ ለማስፋት መግባባት ላይ መድረሳቸውን የውጭ ጉዳይ ሚኒስትር ገልጿል። ተህነግ የክረምቱን አየር ተጠቅሞ በሰሜን ምስራቅ አማር የሚገኙ በርካታ ወረዳዎችን በመቆጣጠር ለመደራደር መዘጋጀቱን እየገለጸ ነው ተብሏል። በተቃራኒው ግን የፌዴራሉ መንግስትና የአማራ ክልል አስተዳደር የሚፈልገውን ያህል ውጤት እያመጡ አይደሉም ሲሉ ብልጽግናን ወክለው ለአገራዊ ምርጫ የተወዳደሩት ዶክተር ሲሳይ መንግስቴ ገልጸዋል። በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የሰብአዊ መብቶች ረዳት ፕሮፌሰሩ ሲሳይ መንግስቴ ተህነግ የክረምቱን አየር ተጠቅሞ በሰሜን ምስራቅ አማር የሚገኙ በርካታ ወረዳዎችን በመቆጣጠር ለመደራደር መዘጋጀቱን በተለያዩ መልኩ እየገለጸ ነው ብለዋል። በተቃራኒው የፌዴራሉ መንግስትና የአማራ ክልል አስተዳደር የትህነግን ግስጋሴ ለመመከት ጥረት እያደረግን ነው ቢሉም የሚፈለገውን ያህል ውጤት እያመጡ አይደሉም ሲሉ ዶክተር ሲሳይ በማህበራዊ ገጻቸው ላይ አስፍረዋል። ምናልባትም የዚህ ውጤት አለመምጣት ምክንያቱ አንድም በበቂ የሰው ኃይል አለመደገፉ፣ አንድም የአየር ሁኔታው ሊሆን ይችላል ነው ያሉት ዶክተር ሲሳይ። አሁን ግን የእናቴ ቀሚስ አደናቀፈኝ የሚለው ምክንያት የማይሰራበት ሁኔታ እየመጣ ነው። ይህም ማለት ከማሰልጠ ከፍተኛ ጣቢያዎች እየተመረቀ የሚወጣው የሰው ኃይል ሲታሰብ እንኳን የትህነግን ዘራፊ ኃይል ይቅርና የውጭ ወራሪንም አይቀጡ ቅጣት ቀጥቶ መመለስ እንደሚችል ይታመናል ብለዋል። በተጨማሪም የክረምቱን መግባት ተከትሎ አየሩን አክብዶት የነበረው ከባድ ዳመናና ኃይለኛ ጭጋግ ወይንም ጉግ እየለቀቀ መምጣቱም እርግጥ እየሆነ በመሆኑ በትህነግ ወራሪና ዘራፊ ኃይል ቁጥጥር ስር የሚገኙ በብዛት የሰሜን ወሎ ወረዳዎች የሆኑ የአማራ አካባቢዎች ሙሉ በሙሉ ነጻ ሳይወጡና በአስተማማኝ ሁኔታ እንዲጠበቁ ሳይደረግ በየመገናኛ ብዙሃኑ እየተገኙ መደንፋቱን አቁሞ ለሁሉም አካባቢዎች እኩል ትኩረት ሰጥቶ መልሶ ማጥቃቱን አጠናክሮ መቀጠሉን ማፋጠን ይገባል ሲሉም አስፍረዋል። ከዚህ ውጪ በስንት መስዋዕትነት የተያዘን ስትራቴጂክ ቦታ መልሰው እየለቀቁ በየመገናኛ ብዙሃኑ ብቅ እያሉ መደንፋት ለትዝብት ይዳርግ ካልሆነ በስተቀር የትም አያደርስም ሲሉ ነው ዶክተር ሲሳይ ስለ ጉዳዩ ጠንከር አድርገው ሀሳባቸውን ያንጸባረቁት። ጋሸናንና አካባቢውን ያህል ገዥ መሬትና ስትራቴጂክ ስፍራ እንደዋዛ ለቆ ለጠላት ካስረከቡ በኋላ የጠላትን ኃይል መውጫ መግቢያ አሳጥተነዋል የሚለው ፉከራ ትክክል አይደለምና ቢታሰብበት መልካም ነው ሲሉ ዶክተር ሲሳይ ማሳሰቢያ ዘል አስተያየታቸውንም ሰጥተዋል።
በእናቱና በአባቱ አስክሬን መካከል በደም ተጨማልቆ የተገኘው የሁለት ዓመት ህፃን ጉዳይ ያነጋገረ ይገኛል። የትግራይ እናቶች ልጆቻቸውን አማራን እንዲህ እንዲያደርጉ ልከዋል ወይንስ ምንድነው ጉዳዩ እየተባለም ጥያቄ እየተነሳ ነው። የሽብር ተግባሩ ወደር ያልተገኘለት አሸባሪው ህወሓት በአንድ ቀን እናትና አባቱን ገድለው በወላጆቹ አስክሬን መካከል ጥለውት ይሄዱት የነፋስ መውጫ ህፃን በነፋስ መውጫ መገኘቱን የኢትዮጵያ ፕሬስ ድርጅት ዘግቧል። ኗሪነታቸው በጋይንት ወረዳ ነፋስ መውጫ ከተማ የሆኑ ባልና ሚስት የነበሩ አቶ ደሴ ጌታቸውና ወይዘሮ ገነት አለብኝ የሶስት ልጆች ወላጆች ናቸው። የእንስሳትም የሰውም ህይወት ሳይመርጥ ባገኘው ቦታ በጦር መሳሪያ እየጨፈጨፈ የሚገኘው ህወሓት ለእናቱ ደሴና ባለቤታቸው ማልራራም መንገድ ላይ በጥይት ደብድቦ ገርሏቸዋል ይላል የኢፕድ ዘገባ። ሟች አቶ ደሴና ባለቤታቸው ወይዘሮ ገነት የሁለት ዓመት ልጃቸውን ይዘው መንገድ ላይ በነበሩበት አጋጣሚ ነው በአሸባሪነት ከተፈረጀው የህወሓት ታጣቂዎች ጋር የተገናኙት። አረመኔዎቹ የአሸባሪው ህወሓት ታጣቂዎች ህፃኑ ፊት እናቱንና አባቱን በጥይት ደብድበው ልጁን በወላጆቹ ሬሳ መሃል ጥለው ሄደዋል ተብሏል። የኢትዮጵያ ፕሬስ ድርጅት በዘገባው የሟች ቤተሰቦች ቤት ድረስ ዘጋቢዎች በመሄድ ምን እንደተፈጠረ ለመረዳት ጥረት አድርጌያለሁ ብሏል። ከታጣቂዎቹ ግፍ በህይወት የተረፈውን ህፃን ከሁለቱ ሟች ሬሳ መሃል በደም ተለውሶ እንዳገኙት የሟች እናት ወይዘሮ አባይ አንዳርጌ ተናግረዋል። የሁለት ዓመቱ ህፃን አማን ደሴ እናቱንና አባቱን በታጣቂዎች ስለመነጠቁ ያወቀ አይመስልም። አሁንም ድረስ ናናዬ እያለ እናቱን እየጠበቀ በርበሩን እየተመለከተ እንደሆኑ አያቱ ተናግረዋል። የኔም ዘጋቢዎች ያንኑ አረጋግጠዋል ነው ያለው የኢትዮጵያን ፕሬስ ድርጅት። በግቢው ያለው ለቅሶ የወላጆቹ ሞት መሆኑን ያልተረዳው ህፃን በየመሃሉ ደግሞ በኮልታፋው አንደበት እናናዬን ድው አደረጋት እያለ የተመለከተውንና ውስጡ የቀረውን የታጣቂዎችም ግፍ ይናገራል ተብሏል።